ጎናቹ ያለውን ሰው ዛሬ ኃይሉ ይገናኛል በል አንስሐ ግቡ የመንፈስ ቅዱስን ስጦታ ምን ትላላችሁ አለ ትቀበላላችሁ ዛሬ የመንፈስ ቅዱስን ኃይል ትቀበላለ ተባባሉ በእውነት ንስሐ ከገባ እውነተኛው የእግዚአብሔር ኃይል ይገናኛል ቀንበር ይሰበራል ህይወት ይለወጣል ድንቅና ታምር በህይወት ይሆናል ታምር የእግዚአብሔር ኃይል የእግዚአብሔር ማንነት መገለጫ ነው በደንብ ስሙኝ ታምር የእግዚአብሔር ማንነት መገለጫ ነው እግዚአብሔር ሁሉን ቻይ ነው ለኛ ሲገለጥ ግን ታምር ይሆናል እግዚአብሔር ሁሉን አዋቂ ነው ለኛ ሲገለጥ ታምር ይሆናል ሁሉን አዋቂነቱ ሁሉን ቻይነቱ ፍቅርነቱ መልካምነቱ ቸርነቱ ለአንድ ግለሰብ የሚገለጠው በታምራት ነው እግዚአብሔር ሲናገር ታምራት ይሆናል ሲነካ ታምራት ይሆናል ጸሎትን ሲሰማ ታምራት ይሆናል እግዚአብሔር ያለ ታምራት ጸሎትን አይሰማም እግዚአብሔር ሥራው ሁሉ ታምራት ነው ዛሬ እግዚአብሔር ይሰራል ብላችሁ የምታምኑ ታምራት ይሆንላችኋል ፍቅሩ ሲጎበኛችሁ ታምራት ይሆናል ኃይሉ ሲጎበኛችሁ ታምራት ይሆናል በውቀቱ ሲጎበኛችሁ ታምራት ይሆናል እግዚአብሔርም ይላል መጽሐፍ ቅዱስ እስራኤላውያን ያሉበትን አወቀ ይላል ከዛ ታምራት አደረገላቸው ጎናችሁ ያለውን እግዚአብሔር ያለበትን ያውቃል በሉት በውቀቱ ታምራት ያደርጋል ሃሌሉያ ለእግዚአብሔር የሚሳነው ነገር የለም ተባባሉ እግዚአብሔር በውቀቱ ታምራት ያደርጋል መጽሐፍ ሲናገር በውቀቱ ቀለያት ተቀደዱ ይላል በውቀቱ ነገራችሁ ይቀደዳል ነግራችኋለሁ እግዚአብሔር በውቀቱ ታምራትን ያደርጋል ዛሬ ተሰበሰብነው በውቀቱ ታምራት ሊያደርግልን ነው የመጀመሪያው ታምር ሆኗል ንስሐ ገብታችኋል በውቀቱ የት እንዳላችሁ ምን እንዳደረጋችሁ የሚያቀው እግዚአብሔር በውቀቱ መጥቶላችኋል አሁን ደግሞ በውቀቱ ወደ ትዳራችሁ ይመጣል በውቀቱ ወደ ቤታችሁ ይመጣል እግዚአብሔር እንደ ሰው አይደለም ዝም ብላችሁ የጌታን ስም የሚጠራ ሁሉ ይድናል ይላል ሰው ስሙን ጠርቶ ለምንድነው የሚድነው ብትሉ ገና ስትጠሩት እውቀቱ ያድናችኋል ለምን እንደጠራችሁት የት እንደጠራችሁት ማን እንደጠራው እግዚአብሔር ገና ሲጠራ ያውቃል እስኪ ኢየሱስ በላንድ ሰው ማን እንደጠራው በዚህ ጊዜ ያቃል ለምን እንደጠራው በዚህ ጊዜ ያቃል ከምን ሁኔታ ውስጥ ሆኖ እንደጠራው እግዚአብሔር ያውቃል እንደ ሰው ማስረጃ አይፈልግም ሐተታ አይፈልግም በእምነት ስጠራው እግዚአብሔር ያውቃል ህመምህን ያውቃል ችግርህን ያውቃል ስቃይን ያውቃል ድካምህን ያውቃል በውቀቱ ደግሞ ብሬክ ስሩ በህይወት ይሆናል የሚያምን ሰው ይጥራው የሚያምን ሰው ይጥራው የሚያምን ሰው ይጥራው ሃሌሉያ ጥሩት በእምነት ይነው ይሄ እንኳን እግዚአብሔር ቤት ውስጥ አብረን የኖርን ጥቂት ወቀት ምን ተዋወቅ ሰዎች አንድ ሰው ሲጠራን ከጥሪው ተነስተን ጥሩ እንዳልሆነ ጥሩ እንደሆነ መልካም እንደሆነ እንዳልሆነ ይገባናል አይደለም እግዚአብሔር ግን ገና ስሙን ስጠሩት ሁሉ ነገራችሁን ያውቃል አሜን ከምን ውስጥ እየጠራችሁት እንዳለ ለምን ፍላጎት እየጠራችሁት እንዳለ አውጣኝ ይያላችሁት ነው ፈውሰኝ ይያላችሁት ነው ቀባኝ ይያላችሁት ነው ድረስልኝ ይያላችሁት ነው ምን ይያለ ነው ልባችሁ የጠራው ምን ይያለ ነው ውስጣችሁ የጠራው እግዚአብሔርን በብዙ ሐተታ ማስረዳት ያስፈልጋው በእምነት መጥራት ነው ያ ቃል ጌታ ስሙ ይባረክ ታምራት የውቀቱ መገለጫ ነው ታምራት የምህረቱ መገለጫ ነው ታምራት የፍርቅሩ መገለጫ ነው ታምራት የርህራህው መገለጫ ነው በጌታ በኢየሱስ ስም ርህራህው በህይወታችሁ ዛሬ ይገለጥ ቸርነቱ ዛሬ በህይወታችሁ በታምራት ይገለጥ በኢየሱስ ስም አይሰማኝ ምምነታችሁ መንፈስ ቅዱስ ና እግዚአብሔርን ረህራሄ ለህዝብ ገለጥ እግዚአብሔርን ፍቅር ለህዝብ ገለጥ
إخزابير مهرات لهزب قلت جيتاهوي بلوت من فسك دوس لبيل لانتا كفي تشالو يوتيل لانتا كفي تشالو نا داسي نا نكاي او من فسك دوس اهون لبين كفي تشالو اهون هيوتين كفي تشالو من فسك دوس بجيتابا يسوسم نا ودي هيوتي نا ودي هيوتي نا ودي هيوتي هللويا بجيتابا يسوسم صلواتاتشن قطلالن منم فلغاچو كونه تقبلوت يغزابير صقا ياغنياچو با يسوس كريستوس نتا موطات بيون وطو نتا مبارك بيون تباركو مداسس بيون تداسسو قباتونا هايلو ياغنياچو بماني يوم منجد كان انت لا يوتا لكن سوست اشون كفتو يوتا بجيتها بيسوسم يملك اتاتي ينكاتشو بيسوسم ابي التكلو اهون ينكال بجيتها بيسوسم تنكال بجيتها بيسوسم كيوتاتشو لاي ابي التكلو كسماي يالهون كزيابير يالهون يركوسا منافست السرار يجعل مهايل دقمت موارت بمجب يجبا بهلم يجبا لليت متوسي جنانياتو يجبا بشتا كيسارا ودكات يا متابا شنجر سكوار بشتا دم جفيت تنك البجيتا بيسوس بس ما ينا بمدير سلطان بالله بجزابير لج بجيتا بيسوس تنك البجيتا بيسوس اسوتت بجيتا بيسوس وتعبلت بجيتا بيسوس أني سفرة هيدا لهم بلوت ودا بجيتا بيسوس سم
ውጣ በጌታ በኢየሱስ ስም። ድምጼን ይሰማል ያውቃል እናንተ መኑ ብቻ ውጣ በጌታ በኢየሱስ ስም። ቀጥሉ ቀጥሉ እንቀጥላለን። አንም የለም ከኢየሱስ በላይ ስመላለስ በንሲ ምድር ላይ ነፍሱ ለኔ ቤዛ ያረገ እውነተኛ ወዳጅ እርሱ ነው። ማንም የለም ከኢየሱስ በላይ سمرالس بزي مدري لا نفسون لني بيزا ياريك ونيتين يا عباتي رسونه مانم يلم كيسوس بلا سمرالس بزي مدري لا never so let it be zayare ከኖርዌይ ድረስ ነው ይዛ የመጣችሁ? አዎ በለሊት ና 8 ኦክሎክ ዚሰኝ የመጣችሁ 8 ኦክሎክ እዚ አው አው ሲ ፍለሳ ፍለሳ ማን ትባላለህ አንተ? ባባቷ ዘር የነበርኩ የነበርኩ ባባቷ ዘር ነው የመጣው? አው የመልካሙ ዘር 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 ባባቷ ዘር ያ ምን ስታደርግ ነው በሷ ህይወት? ያየላትን እንዳንት ኖር እግዚአብሔር ያየላትን ያዛ ወንጌል ለጮቹናት ነግርም አትነግርም እኔ አይሆንም አይሆንም እንድትነግራት ፈልግም ሰው እንዴት ኢየሱስን አቅም ትላለች ሁልጊዜ ለምን አያዩን ትላለች አንተ ያን ትከላከላለ አይሆንም ትራክት ይዛት ዙራለች በባቡሩ ሁሉ አይሆንም አትሰጥም አትናገርም እንዴት ሆኖ አይሆንም አይሆንም አንተ ክፉ ስማ ከሷ ጋር እድል ፋንታ የለህም። አሜን። እድል ፋንታ የለህም። አይሆንም ብያለሁ። አይሆንም። አይሆንም ብለሃል? አዎ አትፈታም አትፈታም። አንተ ነው የምትለው? ለስንት ሰው እኮ ነው የምትረዳው? እንዴት እሷ ለበረከት ትሆናለች? አይሆንም። ስንት ሆነ ነው እንደዚህ የምትዋጋት? ስንት ሆነ ነው የምትዋጋት? የሚያለው አትናገርም ብያለሁ። ጸጥ በል ጸጥ ስንት ሆነ ነው እንት ስንት ነው ስንት ነህ? አንድ ነኝ አንድ ነኝ። አንድ ከቤተሰብ መጣ ያባቷ የመልካሙ ዘር መልካሙ ተስከራ የሱ ነው የሱ የሱ ነህ የሱ ንሱ ሚሽነሪ ሰምተው እንብያሉ ሁላቸውም ኢየሱስ ይላሉ። ዋይ ከዛኔስ ምን እንደሆነ ነው የምትፈልጉት? አንተ ትወጣለህ አሁን ቀጥሉታ ሂድ በኢየሱስም እመጨረሻ በኢየሱስም ሁዳ በኢየሱስም ከህይወቷ ላይ ጻፈኝ ለዘላለም። Thank you Lord ይታና መሰግነሃለን እህቴ ተባረኪ ተነሺ ጌታ ነጻውቶሻል እንኳን ደስ አለሽ አይዞሽ አይዞሽ ከኖርዌይ ነው የመጣሽው የኔ ሀል ተጠምተሻል በለሊት እስክትመጪ ድረስ አሰልችቶሻል መንፈስ ቅዱስ ይረዳሻል ለዚህ ነው ኃይልን ትቀበላላችሁ ምስክሮቼ ትሆናላችሁ ያለው በሱ ኃይል ምስክር ትሆኛለህ ሃሌሉያ የሱ ኃይል ሳይኖር የሱ ኃይል ሳይኖር ትጠቃላችሁ ግን የሱ ኃይል ካለ ታጠቃላችሁ ጎናችሁ ያለውን ያለ ኃይሉ ትጠቃለ በሉት በኃይሉ ግን ታጠቃለ ዛሬ ኃይሉን ለብሳችሁ ውጡ በኢየሱስ ስም።
تنش هتي تنش لتصليلش يا اغزابير هايل تنش تنش بقى يا حزنون كزي تيو ارشو اهون يدستاش كزي نو منفس قدوس يملابش هايل يملابش صقا يملابش بايسوس بغيتا بايسوس تقاتلك بقى هادلا بقى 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 كيوت ما توطال لك هذه الساعه جمرو ما انت ما انت بابا تو بيت متملك باب كبا تو بيت متملك وي مرو انا اسجنك وي وي بتاريز بقى امرو انا اسجنك قتلوا طاحون هيدون ودا بيسوس መጨረሻይ በኢየሱስ ደም ነጻ ሆኜ ለዘላለም በጣም ቀላል የሚያረጋው ልንገራችሁ confess your sin ኃጢአታችሁን ተናዘዙ አጋንት በህይወታችሁ አቅም የለው አይት ቤቱን ከጠረጋችሁላት መቀመጥ አትችልም አጋንት ቤታችሁን ከጠረጋችሁ እናንተ መቀመጥ አይችልም ፖርኖግራፊ ركوسات كله يسوع سرانو السون ستارغولت يهدال بقى تبارك يهتي نصاو تشال امين قال تبقى شماري نصا اندنتوج غن هون نصاو تشال لا وكشم كاباتش يمتا منفس وتوال بايسوس بمنفس قدس هايل تموي ሁዳውን በኢየሱስ የቷልከክና ሂድ ሂዳውን በኢየሱስ የመጨረሻ ሂድ ቀጥል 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 ሂድ ሂድ በኢየሱስ ሁዳ በኢየሱስ ነጻሁኝ በኢየሱስ ሁዳ በኢየሱስ ሁዳ ሁዳ እ እሷናት ታረግ ነው የገባው ሶስት ምን ታረጋት ነው ዘንትን ልላት ነበር ዘቡና ሚፈላለት ነበር ቡና ይፈላል ነበር እናቷን ይለችና ታያለች ታያለች ትከለክ ነበር በዛን የገባው አዎ በዛንትን አልኩና እሷ በጌታ ነበረችም ያኔ በጌታ ነበረችም ዛሬ ኃይሉን ተቀበሉ ኃይሉ ከሌለ የተጠበቃችሁ አይደላችሁም ሃይማኖተኛ ብትሆኑ ሰይጣን አይፈራችሁም ወጣ ብትሉት ምን ብትሉት ለዛ ነው ጌታ ኢየሱስ ኃይልን ሳትቀበሉ ከኢየሩሳሌም አትወጡ ያለ ዛሬ ኃይልን ተቀበሉ አሜን አጋንንት ይሮጣል አሜን እሷ የናቷን ተቃውማ ነው በእናቷ ምታፈላለት ነው ማለት ነው መቃወም አይቻልም ወይ ይቻላል ግን የእግዚአብሔር ኃይል ሳይኖራችሁ ብትቃወሙ እንደዚህ ትጠቃላችሁ አሁን ለቀት ሄዳለ ስንት ሆነ ነው ያለው ታዲያ እ ሶስት ናችሁ ቀጥሉጡ ውጣውን ቀጥል የመጨረሻ ይዱአውን ውጣ መጻፈኝ ከዚህ ሰዓት ጀምሮ በኢየሱስ ስም Thank you.
እንዴት እኖራለሁ እግን ያላንተ ኢየሱስ እንዴት እኖራለሁ بيت فطرت عيتو تدنك به يا إني ما إزيابي كويا يلي كويا يلي أبيت فطرت عيتو تدنك به يا إني ما يسوس كويا يلي Yeah.
ታውቆህም የኔ አብስሚን ታውቀ የፈገር ፍጥህ በየት ናፍቃለ ያባትነት መኖር ከትራይሆን በዛይ አጭበርባሪ ሁሉ ስለደረቀ ነው ይፈራችሁ በኢየሱስም በኢየሱስም ተፈውሽ በኢየሱስም በጌታ በኢየሱስም ፈውስ ይሁን ዲስክ ተስተካከል በኢየሱስም ዲስክ አሁን ተስተካከለ በኢየሱስ ስም ጌታ በኢየሱስ ስም በኢየሱስም ተንሳይው ኃይል ፋዘር ስም ብሩክ ይሁን በኢየሱስም አሜን በኢየሱስ ክርስቶስ ተፈውሽ ኢየሱስም ሆስፋናዝስኩ ዲስክ ነርቭ ተስተካከለ በኢየሱስም
تفتا بيسوس سم تصحوني بيسوس سم آمين آمين سلامنش سلامنش ديشن بيالا من هنا مناغراتشي تناغريسكي عفوا من جومنو من هنا يا تشاتنا مناغر ما تشيلو من نبر تشغرش متاشبت مناغراتشيلو لما جمرى غزين ستمتشي لما جمرى غزينو بيسوس كريستوس تفوش بيسوس تفوش شلت أنايهم بقيتها بيسوس إزابير هاي اللي كانت هاي للا بيسوس عايزوش تيج تنكساكش تنكساكش عايزوش عطفري جوغرا غبطواتا يفتا بيسوس سم جيش يفتا هون بيسوس سم بيالا من الشارع لاني من بيالا وقبل شي فوس وانا هنا قرار الله تفوس وانا جيش اسكي وقبل شي تنكساكش عايزوش عايزوش تقري الله هيج هيج تنكساكش هيج هيج هج أتفري أتفري بقيت أبا يسوس نت أنا تشتاق وجوال وده في تيجي عايزش أتفري أتفري بيسوس بيسوس هجي هجي كاتة أتفري عايزش تملش وده زي تانك ساكشي بقيت أبا يسوس تفوش الله الجوا غرا قبل تواتنو چنکاتو اون جوالای نه یالو مفو اجیش اگزابیر هایل نو ها اند الکتریک یازو ادله افش ما ایناگرو ها ستمچ تناگری نبر ادل ها اجیش میسرا نبر مد لارگو گیتا هوی جوان فتا بگیت عايزش عايزش بونتي هنا يا ياتشي على إخزابير هاي دي جنا ياتشو باي يسوس يا جيتا هاي دي جنا ياتشو باي يسوس فادر أمسك جن هالو فوس وايت أنايهون كذي سات جمرو باي يسوس آمين آمين ما نسمش هي كنيا بلاينا بقي ثانش هذا ليش بقى أهون قي ثان تكبر ليش كده مال وتأش ما ده هي نجار من دونه من نجار ما تشيم أوكي أني ملون دتيك زابيرت أجاب زالش قي تاهوي ያቺ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ ዛሬ ንስሐ ገብቻለሁ ልትከተይ ፈቃደኛ ነሽ ከዚህ በኋላ ልከተልህ ፈቃደኛ ነኝ ኃጢአቴ ሁሉ አንጻኝ በጌታ በኢየሱስ ስም መተላለፌን ሁሉ ደምስስልኝ ልጅህ አድርገህ ተቀበለኝ ስለተቀበልከኝ አመሰግናለሁ ይቅር ስላልከኝ አመሰግናለሁ ከዚህ ሰዓት ጀምሮ የህይወቴ ጌታ አዳኝ አድርጌ ተቀብያለሁ ዓለምን ሰይጣንን ስራውን ክጃለሁ ኢየሱስ ክርስቶስ ጌታ ነው አሜን
فريوت غرا جبتوش نبر اجيش عفش سيزقا ها اجيش منكساكس هايتشل منبر عفشن بيبلوش نبر ጌታን ከልብሽ ነው ተቀበልሽው አሁን ልብ ይቀበለው እየተናገረሽ እኮ ነው አይሽ ተነሽልኝ ጌታ ይባርክሽ ተፈውሰሻል ተባርከሻል ዛሬ ያንቺ ቀን ነው ፍሬው ታልሽኝ አይደለ በኢየሱስ ስም ፈውስሽ ጸና ይሁን አሜን ተንቀሳቀሽ እስኪ አሁን ደሞ ሰውነትሽ ተፈቷል እኮ እጅሽ ብቻ አይደለም ሂጂ አሁን አይዞሽ አትፍሪ ኢየሱስ ጌታ ነው አትፍሪ የጥንቱ ፍራት ይኖር ይችላል አትፍሪ ሃሌሉያ አትፍሪ አሜን አዎ ነይ ወደ ዜሮ ጥሮት ሃሌሉያ ሃሌሉያ ተመልከቱ ተመልከቱ የኢየሱስ ነው ይህ ኢየሱስ ነው ይህ ኢየሱስ ነው የኢየሱስ ነው ተመልከቷል የኢየሱስ ነው የኢየሱስ ነው ያድናል ይፈታል ይታደጋል ሃሌሉያ ስሙ ይባረክ ጌታ ስሙ ይባረክ ፍሬዎት እንኳን ደስ አለሽ ነይ ነይ እዚህ ነኝ እንኳን ደስ አለሽ ደስ ብሎሻል በጣም እህ በጣም እንዴት እንደሚወድሽ ጌታን አየሽው በጣም እህ ከታተለው ነበር ፈውሰኝ እባክህ ቤተሰቦቼ እንደምተና እንደ የእግዚአብሔር ኃይል ሲያገኝሽ ምን ተሰማሽ ፈራሽ በጣም ፈርቼ ነበር እንደዛው ነው የሚቀርመስሎሽ ነበር አሁን ምርር ያደርገኛል አሁን ይወርሻል የእግዚአብሔር ኃይል ነው ይሄ የመንፈስ ቅዱስ ኃይል ወከረናው በያቻለሁ ማሬ ነው ጌታ ሃሌሉያ የታምራት ምሽት ነው ታግሳችሁ ጠብቁ gebalena mesmate gebalena amleke hallelu gitai amleke hallelu nge gebalena mesmate gebalena amlekoe amelke hallelu geta amelke hallelu ge amelke hallelu amelke hallelu eske lesena leme amelke hallelu eske zet amelke hallelu አስም ከዚህ ጀርባ ያለ የጨለማ አሰራር ሂዳውን በኢየሱስ ስም ሂድ በኢየሱስ ስም ተከፈት በጌታ በኢየሱስ ስም ተከፈት በኢየሱስ ስም ተከፈት በጌታ በኢየሱስ ስም ተከፈት በኢየሱስ ስም ይሄን ድምጽ ከሰማችሁ እናንተም ጋር እንደዛ ይሆናል አሜን በኢየሱስ ስም ጣላት ይዘጋው ይከፈት አሜን ተከፈት አስማ ለቀቀውና ሂድ ተከፈት በኢየሱስ ስም ተከፈት በኢየሱስ ስም በኢየሱስ ስም ነጻሁን
በኢየሱስ ስም ንጻሁን አሜን ተነስ ጌታ በኢየሱስ ስም ምንድነው እሱ አስም ተነቀል ተነቀል አሁን በኢየሱስ ስም አስም የጨለማ ኃይል ህይወቱን ለቀህ ሂድ ጨለማ ከዚህ በሽታ ጀርባ ያለ ለቀህ ሂድ አሁን በኢየሱስ ስም አለመሳካቱ ጀርባ ከበሽታው ጀርባ ያለ የጨለማ ስራ ሁሉ አሁን ይነቀል በኢየሱስ ተነቀል አሁን በኢየሱስ ስም ደረቱን ልቀቅ ተመልከቱት ልቀቅ በጌታ በኢየሱስ ስም ልቀቅ በጌታ በኢየሱስ ስም እንዳዝተ ዝርጃለሁ ለቀህ ሂድ አሁን ሂድ በኢየሱስ ስም በምንም ምክንያት ወደ ህይወቱ ይመጣ ጻነቱን አወጭኩ በጌታ በኢየሱስ ስም አሜን ተነስ ምንድን ነው ነው ኃይል ነው አለፈ ወላይ ኃይል ነው ፎስ ምን አረጋ ሲያልፍ ለይላ እንደ ሰዓት ነገር ነው እንደ ሰዓት ነገር ነው ጂም ነው እንደዛ ይሆነው አስም ተነቀል አስም እዚህ ነው አይደል የሚያፈነ ልክ እጅህን እኮ እንደሚነካው ያ ኃይል እዚህ ይመጣል ተመልከቱት ሂድ በኢየሱስም በጌታ በኢየሱስ ስም ተነስ አድርጂ ያጅን የነካው የእግዚአብሔር ኃይል ፈዋሽ ነው አሜን ተፈወስ በጌታ በኢየሱስ ስም ተፈወስ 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 ጀምሩ በነጻነት መተንፈስ ጀምር አሜን ተነስ አሁን ምን ይስማሃል ደስታ ነው ዘይ ይሄን ታቀዋለ ምን ይስማሃል አሁን አሁን ለቆኛል ለቆሃል መተንፈስ ትችላለህ እስኪሩ ጠበቅ አስሙ አላስተነፍስህ በሚለው መጣን ማለት ነው ኖርማል ሳይሆን ሁሌ በሚያስቸግርህ መጣን ሩጥና እዩ ዛሬ አስጨናቂዎች ተሰብሯል አሜን ትንፋሽህን እዩ